በጅማ ከተማ በእሳት ቃጠሎ 16 የንግድ ቤቶች ወደሙ። በጅማ ከተማ ሄርማታ መርካቶ ቀበሌ በሺሼ ገበያ አካባቢ በደረሰ የእሳት ቃጠሎ 16 የንግድ ቤቶች መውደማቸውን ፖሊስ አስታውቋል። የከተማው ፖሊስ መምሪያ ኮሙኒኬሽን ዲቪዥን ኃላፊ ዋና ኢንስፔክተር ገዛሃኛው ግጫው ለኢትዮጵያ ዜና አገልግሎት እንደገለጹት የእሳት ቃጠሎ የደረሰው ትላንት ምሽት ላይ ነው። በቃጠሎው 6 የልብስ መሸጫ መደብሮችና 10 የተለያዩ ሱቆች ሙሉ በሙሉ መውደማቸውን ተናግረዋል። ቃጠሎውን መቆጣጠር ቢቻልም በተዳፈነ እሳት አደጋው ወደ ሌሎች አካባቢዎች እንዳይዛመት የመከላከል ስራ እየተሰራ መሆኑን ተናግረዋል። የአደጋው መንስኤና የወደመ ንብረት ግምት እየተጣራ መሆኑን ዋና ኢንስፔክተር ገዛኝ አውግቸው አስታውቀዋል።